ካሳ እባላለሁ። በአማራ ክልል የዳንግላ ወረዳ የሊጋባ ቀበሌ ያስተሮ ጎጥ የጤና ኤክስቴንሽን ባለሙያ ነኝ። ያው ለህፃናት ጤንነታቸውም ሆነ ለእድገታቸው ወሳኝ የሆነውን የገንፎ አዘገጃጀት ወደ ወይዘሮ ሞዴል አርሶ አደራችን ወደ ወይዘሮ ያየሽ ፈንቴ ቤት ያው አብረን እንሂድ። አዚህ አቤት ዳደራችሁ። እግዚአብሔር ይመስገን። ደህነሽ? ሰላም ነሽ? እንዴት ነሽ? ደህና ነሽ? ሰላም ነሽ? ሞሪ ወደ ቤት እንጂ ነሽ? ደህና ነሽ? ደህና ናችሁ? እግዚአብሔር ልጆችሳ ደህና ናችሁ? ይመስገን። ደህና ናችሁ እናንተ? በተረፈ ያው ያየሽ ያው የቤተሰብሽን ሁኔታና አጠቃላይ ስንት ልጆች እንዳሉሽ ያው ብታስተዋውቂን፣ ራስሽን ብታስተዋውቂንና ሁለተኛ ደግሞ ባለፈው ያው ሞዴል አርሶ አደር እንደመሆንሽ መጠን የተመጣጠነ የገንፎ ዝግጅትን ያው ስልጠና ወስደሻል። ስልጠና ከወሰድሽ በኋላ ያው ስልጠናውን መሰረት በማድረግ እየተገበርሽ እንደሆነ ነግረሽናል። ያው የተገበርሽውን አብረን ብናየው። እኔ መጀመሪያ እንደተገለጸ ሁሉ ያየሽ ፈንቲ ይባላለሁ። ያው የምተዳደረው በእርሻ ስራ ነው። አርሶ አደር ነኝ። የሶስት ልጆች እናት ነኝ። እና ካሁን በፊት ማለት ነው ልጅ እንወልዳለን እናሳድጋለን። ያው የተመጣጠነ ምግብ ብዙም አናውቀውም። አሁን ግን የጤና ኤክስቴንሽን ባለሙያዎች ድጋፍና ክትትል በመስጠት የተመጣጠነ ምግብ ገንፎ እንዴት እንደምናዘጋጅ ትምህርቱ ተሰጥቶናል። ስለዚህ ድሮ ምንም እህል ቢኖረን አንድ አይነት ወይም ማሽላ ብቻ ነው አገንፍቼ ለልጅ የምሰጠው ነበር፣ ወይም ዳጉሳ ነበር። አሁን ግን ከእህል ዘሮች ሶስት እጅ ከጥራጥሬ አንድ እጅ በማድረግ እነዚህን ለጭንቅላታቸው ሞለ ላይምሯቸው እንዲነቁና ጠንካራማ እንዲሆኑ ለልጆች እየመገብ ያው እገኛለሁ። ያየሽ እንግዲህ ያው እንደነገርሽን ከሆነ ምንድነው ከዚህ በፊት ያው ህፃናትን እንዴት እንደምትገመግብ ይነግረሽናል። ያው የተመጣጠነ ነገር የለውም። ያው ማሽላ ቤት የምታስፈጨው ማሽላ ለእናንተ ብላችሁ የምታዘጋጁትን ነገር ነበር ገንፎ እያረግ ስትቀልቤ ነበር ህፃናትን። አሁን ግን ትምህርቱን ከወሰድሽ በኋላ የተመጣጠነ ምግብ የገንፎ ዝግጅት እያዘጋጀሽ ሶስት እጅ እህል አንድ እጅ ጥራጥሬ የሚለውን ተግባራዊ አድርገሽ ከተለጠንሽ በኋላ ያው ይሄን እየሰጠሽ ነው ያለሽ። እንግዲህ ይሄን ምን እንደሚያስፈልግና ምን ምን ነገሮች እንደሚያስፈልጉ እንዴት እንደምታገነፊ ይሄን ያው ብታሳይ በእንግባ። እሺ እንግባ። እሺ ያው በመጀመሪያ የገንፎ የተመጣጠነ የገንፎ ዝግጅት ግብአቶችን አቅርቤያለሁ። አሁን ያው ዳሪ ላይ ሳጸዳ ስለቆየሁኝ በመጀመሪያ እጄ መታጠብ አለብኝ። እሺ በይ ታጠቢሽ። እንግዲህ የተመጣጠነ ምግብ ገንፎ ለማዘጋጀት ያው የእህል ዘሮች ቀርበው አንድ ባንድ ያው ከዳጉሳ፣ ከጤፍ፣ ከማሽላ እንደገና እነዚህ የእህል ዘሮች ናቸው፣ ሶስት እጅ ናቸው። የጥራጥሬ አይነቶች ደግሞ ከእህል ባቄላ፣ ሽምብራሉ አንድ እጅ አድርገን ያው ገንፎውን በደውቄት መልክ አድርገን ያው ወዝ ላይ አስቀምጠናል። ተፈጭቶ ያው ደውቄት ሆኗል። ስለዚህ አሁን ወደ ገንፎ እሺ አሁን ያየሽ እንደተናገርሽው ማለት ነው የገለጽሽው ነገር ጥሩ ነው። አሁን ማሽላም ማቅረበሻል፣ ጤፍም ማቅረበሻል፣ ዳጉሳም ማቅረበሻል። እነዚህ የእህል ዘሮች ናቸው ብለሻል። ስለዚህ አሁን እነዚህ የእህል ዘሮች ጥቅማቸው ምንድነው? እነዚህ ሶስቶችን እስኪ ብትነግሪ ብታብራሪልኝ። እነዚህ ዳጉሳ፣ ጤፍ፣ ማሽላ ያልሻቸው እነዚህ ጥቅማቸው ምንድነው? ኃይልና ሙቀት ለሰውነታችን እንዲሰጠን ማለት ነው። እሺ ጥሩ ነው። እንደገና ደግሞ ያው ከጥራጥሬ ሁለት አይነቶችን አቀርበናል። ያው ባቄላ አቀርበናል፣ ሽምብራ አቀርበናል። ከነዚህ አንድ እጅ ነው የሚደረጉ ብለሻል። አሁን ይሄ ሁለቱ ጥቅሙ ምንድነው? እነዚህ ሽምብራና ባቄላ ደግሞ ከጥራጥሬ ያው ሰውነታቸው ህፃናት ያው እንዲገነቡ ገንቢ ማለት ነው፣ ለሰውነታችን እንዲፋፋ ሰውነታቸው። ከተመጣጠነ የገንፎ ዝግጅት ያው ደውቄቱ ተዘጋጅቶ ቀርቧን በእነዚህ መልክ ተፈጭቶ ቀርቧን። ዋነኛው ደግሞ አታክልት ያስፈልገናል። ያው ከጓሮዬ ጎመን አለ፣ ካሮት አለ፣ ቲማቲም አለ፣ ድንች፣ ቆስጣ አለ። እነዚህን ደግሞ በተጨማሪ ደግሞ ያው ገንፎው ላይ ያስፈልገናል ማድረግ በመጨረሻ ማለት ነው። እሺ ያየሻው የገለጽሽው ጥሩ ነው። ግን አሁን እነዚህ ጎመኖች ከጓሮሽ እያመረትሻቸው ናቸው። ግን እነዚህ አሁን ጥቅማቸው ምንድን ነው? ጥቅም አላቸው? ጥቅማቸው እነዚህ ጎመን፣ ቲማቲም፣ እነዚህ ድንች፣ ካሮት ያሉሽ አሁን የገለጽኩልሽ ያው ጥቅማቸው በሽታ ለመከላከል። እሺ ጥሩ ነው። አሁን ይሄስ ምንድን ነው የሚጠቅመው? ይሄ አሁን ምንድን ነው? ይሄ ስለምን ይጠቅማል? ይሄ ደግሞ አይወድን ጨው ነው። ያው ገንፎ አዘጋጅተን ገንፎ ከወጣ በኋላ ይሄን አይወድን
ከበረደ በኋላ ካወጣን በኋላ ከቀዘቀዘ ይሄን አድርገን በማንኪያችን አማስለን ለህፃኖች የወለ ልጆች መመገብ። አሻ ምን ይጠቅማል ብለሽ ታስቢያለሽ? አሁን ድሮጫው ስትጠቀሙ ነበር አሻቦ የምትሉት ነው። ይሄ ያው ልዩነቱ ምንድነው ብለሽ ነው የምትያቸው? ልዩነቱ ምንድነው? አንቺ ያው እንዳሰለጠናችሁና እንዳስተማራችሁ መሰረት አይወድን ጨው ለልጆች የድገታቸው ክትትልና ለንቅርት ለዋቂዎችም ለንቅርት ጥሩ ነው ስለተባለ ያን ተጠቀማለን። ጥሩ ነው በጣም እየተጠቀምሽ ነው ማለት ነው። አዎ። እሺ አሁን ይሄንስ እንዴት ነው የምትጠቀሚበት? እዛ ደግሞ እንደገና ከዘይት ዘይት ደግሞ ኃይልና ሙቀት ያው ለመስጠት ዘይቱንም ያው በመጨረሻ እናደርጋለን ውሃው ሲፈላ ማለት ነው። በጣም ጥሩ ነው ገብቶሻል? ያው መጽሔት ያው ያሉትን ግብዓቶች በተረፈ ዝርዝር አድርጌልሻለሁ። ያው ገብቶሻል አይደል? አዎ ገብቶኛል። ግልጽ ነው። እንግዲህ ያው ወደ ስራው እንግዲህ ወደ ገንፎ ዝግጅትነት ያው ቋጥጃለሁ። ቢላዋ ቀርቧል፣ ማንኪያ፣ ያው ቁሳቁሶች፣ ያው መክተፊያ ገንዳ ስለሚያስፈልገን እነሱን አቅርቤያለሁ። ያው ወደዚያው ለህድ ነው። በይሽ ሂጅ በይ ቦታ ቀይሪ። እሺ ወደ አሰራሩ ነው ወደ ዝግጅቱ። የገንፎ የንዋ እጃለሁ። ሆ እየፈላ ነው። አሁን ሆ እየፈላ ስለሆነ የተላጠ ታጥቦ የተላጠ ድንች አን እከታለሁ። ከዛ ካሮት፣ ካሮቱ ምን ነው ጠቅሞ? ካሮት ያው በሽታ ተከላካይ ነው። ይኸው ካሮቱን ደግሞ አደረኩኝ። ከዛ ምን አደርጋለሁ? ቲማቲም፣ ቲማቲም ታጥባ የትንትን ያለችው ይኸው አደርጋለሁ። ከዛ ጎመን፣ ጎመኑ በንጹህ ውሃ በቀዝቃዛ አጥቤዋለሁ። ከዚያ ይህን አደርገዋለሁ። ጎመኑ ምንድን ነው ጠቅሞ ብለናል ቅድም? በሽታ ተከላካይ። ከዚያ ሰላጣ፣ ይሄ እንደዚህ ገንፎዬ ውስጥ አሁን ምን አለ? ካሮት፣ ቲማቲም፣ ድንች፣ ጎመን አለ። እነዚህን ማለት ነው። እነዚህ ማተሪያዎች ያው ትንሽ በሰል ይበሉልኝና በመጨረሻ ለገንፎ ማገንፊያ ነው የሚጠቀሙልኝ። አሁን ለዚያ ትንሽ በሰል እስከሚሉ ያው ልክደንና ትንሽ ላብስላቸው። እሺ አሁን የተወሰነ ደቂቃ ጠብቀን ያው ውሃ ትፈልታልኛለች። በስላለች፣ እየበሰለች ነው። አሁን አወጣዋለሁ። እሺ ዋው አብሮ እንዳይወጣብሽ። እሺ ቆንጆ ነው። በስሏል? አንቺ በስሏል። አለቀ። አሁን ይቺ ደግሞ ለገንፎ ይችን ከተፍ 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 አድርጌ ተማረጋል። ይቺ ለማርጊያችን ስለመከተፍ ይቺ ደግሞ ስትፈላልኝ ትቆይና ለነው ጎመን ልጀምር ነው። ያው በድቅቁ ሎሚ ይከታ። ከዚያ ደግሞ ሰላጣ። ከዛ ደግሞ ቲማቲሙ ያው ልጠዋለሁ። ልጥና ያው እሱንም ያው በተጨማሪ መክተፍ ነው። በደንብ ባይደቅ ምን ችግር አለው? አይ በደንብ ባይደቅማ ህፃናት ስለሆነ ለጉሮሯቸው ምቹ ላይሆን ይችላል። ምቹ በመሆን መንገድ ያው በደንብ አድቆ መመገብ ነው ማለት ነው። በቃ ባለፈው አስተማርኩሽ። ከዛ ደግሞ ያው ድንቿን አሁን ድንች እየከተፉ ነው። ከዚያ ካሮት ወይም ፈልፈልኛለች። ያው እየከተፉ ነው።
አሁን ገንፎ ማለት ዶቄት መጨመር ብቻ ነው የቀረን። አሁን ዶቄቷን ተጀመሪያ ከፈላ በኋላ ዘይት ለምን ነው ያስፈልግ? ዘይቱ ያው ፋይልና ሙቀት የሚሰጣቸው ነው። ጥሩ ነው። ዘይቴን አደረኩ። ከዛ በኋላ ቅድም ያሳየናችሁ ዶቄት ያሳየኋችሁ ዶቄት ያው ይጨመራል። ወፍራም ነው ወጥ እንደም ታረጊው ራሱ እንትም ስታገነች? አይ መካከለኛ። ምን ችግር አለ ወፈር ቢል? ወፈር ቢል ያው ልጅ ገና 9 ወር ነው። የወዘ 9 ወር ህፃን ስለሆነ ጉሮሮ ምቹ በሆነ መንገድ ነው መስጠት የሚገባው። ወጭ ገንፎ ያው ለአምስት ከምትል ድረስ ለ10 ደቂቃ በደንብ ያው ያማሰል አገነፋታለሁ። ጥሩ ነው። ወጭ ገንፎ ያሁን በስላልኛለች። ምንድነው ቅድም ያው አታክል ዘሮች ከትፌ አዘጋጀዋታለች። እሷን መጨመር ነው የሚቀረኝ። ያው እሷን ልጨምርና አሁን እሺ። ለምን ያህል ጊዜ ነው የሚቆይ ጨምራሽው? አይ ጨምሬ ያው ወዲያው ነው አንድ ዙር አሸውና አወጣት ነው ያወጣዋት ነው። ከዛ ምን ጨምራለሁ? አይወድንጨውን እዛው እያለ ብታረጊ ምን ችግር አለበት? አይወድንነቱን ያጣል ላይጠቅመን ይችላል። ስለዚህ አውጥቶ ከበረደ በኋላ ብናረገው ግን ሊጠቅመን ይችላል። ይኸው እየነሰነስ ነው። አይወድን ጥቅም ምንድን ነው ያለቀሽ? አይወድን ጥቅም ያው አንደኛ ለአዋቂዎችም እንደንቅፍ ነው፣ እንደገና ደግሞ ለህፃናት ያው የእድገታቸው የጭንቅላታቸው ያው ማፋጠኛ ለእድገታቸው ማፋጠኛ። ዲንን ጨው አድርጌያለሁኝ። አሁን በቃ ለልጄ ወደ ያው ሊመገብ ነው ልሰጥ ነው። በንጹህ ሳህን ያው እያደረኩ ነው ለልጄ ልሰጥ ነው። ያው እሺ አሁን ገንፎ በደንብ ሆኖ በርዷል በርዷል። ልጄን ልሰጠው ነው ለመመገበው ነው አብዬን ጋር ስንት ወሩ ነው? 9 ወሩ ነው። ጣፍጦታል ማለት ነው። ጣፍጦታል ይኸው በላ። ምስ እያረሽ ተጓሮ እንደወለለ ምክንያቱም ያው ከበዛ ለጉሮሯቸው ምቹ አይሆንም። አጅለትና ሆኖ ይወልሽም በጣም ደስተኛ ሆኗል። ከተመጣጠነ ምግብ ያው ገንፎ የተዘጋጀ ማለት ነው። ለእድገታቸውና ለአይምሯቸው ብቻ ሳይሆን በጣም ደስተኛ ሆኖ ሲመገበው እየሳቀ እየተጫወተ ነው የሚመገበው። በደንብ ይወስድልኛል። ልክ ይበላ ደግሞ እያየ ጣፍቷታል። በቃ ይልጅማ። እሺ ያየሽ ያው ከዚህ በፊት የወለድሻቸው ልጆች አሉ። እነዛን በምታሳድጊበት ሰዓት ያው አንድ የእህል አይነት አስፈጭተሽ ነበር በገንፎ መልክ ታዘጋጅና አስቀልያቸው የነበረ። አሁን ላይ ግን የተመጣጠነ ምግብ በተማሹ መሰረት አዘጋጅተሽ እየቀለብሽ ነው። ግን ምንድነው ያገኘሽው ለውጥ አሁን ከበፊቱ ማለት ነው? እሺ ያው ከአሁን በፊት ማለት ነው አንድ አይነት እህል እየቀለብኩኝ ያገኘሁት ለውጥ ምንድነው? ምንም ለውጥ የለም ነበረ። ልጆች በሽተኛ በቃ ለበሽታ ተጠቂ ነው የነበረ። አሁን ግን ይህን የተመጣጠነ የእህል አይነቶች ምግብ ከመጣሁ በጣም ልጅ ጤናማና ጠንካራ በዘጠኝ ወሩ ዛሬ ያንቧቸ ነው። በቃ ለምን ለመሄድ እየተነሳ እየወደቀ ነው እና ሙሉ ጤነኛ ነው። እንግዲህ ያው ያየሽ እንደነገርሽኝ ምንድነው ያው አንደኛ በፊት ልጆች እንደሚቀለብበት ሰዓት ልጆችሽ ያው የፋፉ አልነበሩ። አሁን ላይ ግን የተመጣጠነ የገንፎ ላዘጋጅተሽ ከሰጠሽ በኋላ ልጆች ጤነኛና የፋፉ ጥሩ ጠንካራ ልጅ እንደሆነ ነው እየተናገርሻለ። ስለዚህ በአንቺ ብቻ መብቃት ስለሌለበት አንቺ ያገኘሽው ለውጥ ለእናቶች የምታስተላልፊው እንዳንቺ አይነት እናቶችን ምን ትመክሪያቸዋለሽ ወይስ ምን መልዕክት ታስተላልፊያለሽ? አይ እኔ እንግዲህ የተባለው ጥሩ ነው ጠቅለል አድርገሽ ነግረሽኛል። እኔ የማስተላልፈው መልዕክት ምንድነው ለሌሎች እኔ ተለውጬ ሌሎች መለወጥ ስላለብኝ ያው ከስድስት ወር በኋላ 3 እጅ እህል 1 እጅ ከጥሬ አድርገው አዘጋጅተው የተመጣጠነ ምግብ እንዲመግቡ እንደኔና ያው ልጆቻቸው ጠንካራ ጤናማ እንዲሆኑ እመክራለሁ። እሺ ያው እንዳያችሁት ከሞዴል አርሶ አደር ከያየሽ ፈንቴ ቤት የተመጣጠነ የገንፎ ዝግጅትን አይተናልኝ። ይህን ስናይ ምንድን ነው ተግባር አንድ ላይ የግብአት
ግባቶችን አይተናል። ግባቶችን ስናይ ምንድነው 3 እጅ እህል 1 እጅ ጥራጥሬ የተፈጨ የዱቄት አይተናልኝ ለገንፎ የሚሆነው ማለት ነው። ተግባራ 2 ላይ የጓሮ አትክልቶችን እንደ ቲማቲም እንደ ድንች እንደ ካሮት እንደ ጎመን እነሱን አይተናልኝ። ያው እነሱ የሚደረጉት እንዳያችሁት ያው ከፈላውሃ ውሃ ይፈላል። ከፈላውሃ ላይ እነሱ ይጨመራሉ። ከዛ በኋላ ይሄ የፈላውሃ የገንፎ ማገንፊያ ነው። እነዛ ማቴሪያሎች ከወጡ በኋላ እንደገና ያ ይደቃል ወይም ይፈጫል። እነዚህ ያግድ ያደረግናቸው ምንድነው ያው በአካባቢያችን የሚገኙ ነገሮች ሆነው ነው እና በአካባቢ የሚገኝ ነገር ስለሆነ ነው እንጂ ቋንጣም ይደረጋል እንትን እንቁላልም ይደረጋል ከተገኘ ዛሬ ጾም ላይ ነው። እነዛ ይዘጋጃሉ አብረው ከገንፎ ላይ ማለት ነው። መጨረሻ ላይ እነዛ የአትክልት ዘሮች ይወጡና ይፈጫሉ። በጣም መላም አለባቸው እንዳያችሁት ለጉሮሯቸው ምቹ እንዲሆን ለህፃናት ይሃዋ ገንፎ ይገነፋል። ቀድሚ ያያችሁት ያው የህል አይነቶች ተፈጭቶን ይገነፋል። መጨረሻ ላይ ያው ገንፎ ከተገነፋ በኋላ ለ10 ደቂቃ በደንብ ይታሻል። ከዛ ያው በደንብ መብሰል ስለሌለበት እንትኑ ይደረጋል ያትክልቶች ይደረጋሉ። አትክልቶች ተደረጉ በኋላ አንድ ዙር ብቻ ይማሰልና እንዳያችሁት ይወጣል። ከወጣ በኋላ ትንሽ ብርድ ካለ በኋላ አይወድን ምን ነው እንጫው እናደርግበታለን። አይታችኋል ሲደረግም ያው ይሄን ያደረግንበት ከ6 ወር ጀምሮ ህፃናት ያላችሁ ይሄን እንድትተገብሩልን ስላሳስባለሁኝ። Thank you.